ومجن مجن ودنياي هاجر اموات جبتها نبر كسعودي عربي مثلنا የገባች በኋላ ቁርአን የሚቀራልሽ ሰው ተብላ ወደ ሌላ ቦታ ስትሄድ ይሄ ሰው ጠንቋይ ከሆነ አልሄድም ብላም ቢብላ ነበር ከሄደች በኋላ ያየችው ነገር ጠንቋይ ነው ይሁን የገለጸችው ነገር የለም አላኩልህ ጠንቋይ ቤት ወስደዋት ከሆነ ከፋራ አለባት ወይ እንግዲህ አንድ ሰው በሚተማመበት ሰዓት እንደሚታወቀው ዛሬ በጊዜያችን በተለይ ያው ህግምና ይባለው ነገር ነው ወሳኝ ነገር በጥሩ ለክርማ ነው አዋቂ ሆነ ሰው ማን ፈልጎ መታከም ይፈቀዳል ሶብሮም ከቻለ ማነው ሰው ያለ መታከም ግዴታ የለበት ተዛ ውጭ ግን ሸሪዓ ማን ነው የማይፈቅድ ነው ጠንቋይ kitab ገላጭ ምናምን የሚባል ማን ነው በርካታ የሰውን ገንዘብ ማን ነው ለመበዝበዝ የተቀመጡ አካሎች ብዙ ሞልተዋል ግማሹ ማን ነው ቢስሚል ኢስላም ሌላውም ያው የታወቀ ማን ነው ከእስልምና ውጭ ያለ ያሉም ሰዎች በሳቸውም በኩል ማነው የሚደረጉ ነገሮች አሉ እነዛ ሁሉ አይፈቀዱ ክልክል ናቸው አንድ ሰው በታመመበት ጊዜ ቀርቶ ማነው ጤናማ እንኳን ሆኖ ወደ ወንጀል ማነው መሳተፍ የለበትም አንድ ሰው ተታመመ ማለት አላማተ ሞት የሞት ማነው ምልክት ነው እየተቃረበ ነው ያለው ስለዚህ ቤተሰብ ዘመድም ሆነ ሰውየው ታማሚውም ይሁን በዛን ሰዓት ከአላህ ጋር ማነው የሚያጣላ ነገር ማነው መፈልግ የለበትም ተውበት ማድረግ ያወቅቱ ነው ተውበት ማድረግ ያ ሰዓት እንደውም ማነው ወሪ አላህ ማነው የሚመለስበትና ኸይር ነገር ማነው ማብዛት በሚጠበቅበት ሰዓት ስለታመመ እንደዚህ እናደርግለት ወዲ አዋቂ ወዲ ጠንቋይ ምናምን የሚባለው ነገር ሰውየውንም ማነው ጉዳት ላይ ነው የሚጥለው ይሄንን የሚያደርጉ ሰዎች ማነው ያዘነ መስሏቸው ራሳቸውንም እሱንም ማነው ዘመዶቻቸው የጎዱት ነው ያሉት እንደዚህ አይነት ነገር ማነው መጠንቀቅና መቆጠብ ያስፈልጋል ግዴታ ነው ኸይር ከሩቅያ ሸርዓያ ጋር የጥንቁልናው ስራና ሩቅያ ሸርዓያ የሚያዝበት ጊዜ ይኖራል ሰዎች በዚህ ስም የሚሰወዱበት ጊዜ ይኖራል ነው ይሄ እንግዲህ የማመሳሰል ስራ ማነው የሚሰሩ ሰዎች ሊኖሩ ይችላሉ ሩቅያ ሸርዓያ የሚባለው እንግዲህ ሩቅያ ሁለት አይነት ነው የሚፈቀድና የማይፈቀድ ብለን ከፍለዋለን የሚፈቀደው አይነት ቢላያት ቁርአንያ ወተዓውዛት ነው በሐዲስ የሰበቱ በቁርአን ማነው እስቲዓዛ ማነው መልክ የተቀመጡ ማነው አያቶች ሱራዎች አሉ እነዛን ማነው በመቅራት ለማንኛውም ማነው ፎስል ማግኘት ለማነው መድኃኒት ሊሆን ይችላል ቁርአን ማነው ሽፋኡ ሊናስ ነው ለማንኛውም ነገር ለቀልቡም ሽፋአ ነው ለአካልም ደግሞ እየተቀራ ማነው እንደሚያሽል በሩቅያ ማነው ተረሱላ አለይሂ ሰላቱ ወሰለም ሰብቷል ተገይቷል በዛ መልኩ ማነው ያለው ይቻላል ያይቻልም ብለን የምንለው ሩቃ غير ሸርዒያ የማይታወቅ ሆነም ይባለው ነገር በተለይ ማነው ወይንም kitab ማነው የተገለጠ ምናምን የሚባል ነገር አለ እንት ትንስ ይሄ kitab ናት ዓለም ቢመጣ እዛ ሰው አጠገብ ማነው ያቹ ነው ተምትከፈተው በጣም ይገርም ነገር እንት ኮኮብ እንዴ ነው እናት ማናት ያባስም አይጠየቅም ግዴ ነው እናትስም ነው ይጠየቅ እሱ ስምና ማነው የእናትስም እንደዛ እየተባለ የሚደረገው ነገር አንዳንዶቹ ማነው በጣም ሙስሊምናቸው ሸፍናቸው እየተባለ ስማቸው የሚታወቁ ሰዎች አሉ ምናልባት ከስተት ከሆነ እንደዛም እንዲተውቡት ማነው ማድረግ እንዲመለሱ መምከር አለበት ማንኛውም ሙስሊም ተዛ ወጭ ግን ወደዛ አካል ሄዶ ለህመሙ ማን ነው እንሽራለሁ ብሎ መጠየቅ ተገቢ ነገር አይደለም አላህ ጋር ያጣላል እንደው መጅን መጅን ዛሬማ አልፈታህ እንዳፈታህ አንተ ሲጀመር ሁሌ ስትልክፋ ታገረታለች አንተ ምንድነው ወንጭ አይደለም እንዳሰማህ አልሰማህ እናቴ እንዳሰማህ እንደውም መጣች Wakanda forever. እርጉም አንሰማትም Wakanda forever. Wakanda ምን? Forever. እርጉም በጣም ነው የምወድሽ. እንደው መጅን መጅን ኢትዮጵያ ፖለቲካ ፓርቲዎች ግንቦቴ ነው ላይ መላቸው ነው የምርጫ ሰሞን ብቅ ይላሉ እንዳዝመረው ወዳው ምርጫ ሲያርቅ የት እንደሚገቡ አይታወቅ በኋላ ግንቦት ላይ ዝናብ ሲጥል እንደሚበቅል ወፍ ዘራሽ ብቅ ይላሉ እና 170 የፖለቲካ ፓርቲዎች እዚህ ሀገር ላይ ነበሩ እነዚህ ሁሉ ወዳው ወደ እርሻ ቢገቡ ኑሮስ ካሁን ወነቱን ለመና ምርጫ ራሱ ይቆም ነበርኩ በ22ኛው መቶ ክፍለ ዘመን አንድ ሴት ሲነጋ ለልጅ ዳቦ ምን ልስጠው ብላ ምን ነው ባልነጋ የምትልበት ሀገር ከመኖር በላይ ሲኦል የለም ገሃነም የለም ስለዚህ ፖለቲከኞቻችን ማፈር አለባችሁ እንደ አይነት ሀገር ነው የምትመሩት
يا هيمانوت سوش ما عفر على اللبن عند هينت ويم دمو عامنو بتهر الميدي هيو لا هيمانوت بلو نقوت بيو هاقرني يسرى بهالاتشن كالو وطن يهت عهون مسامو طورنت نجا يهت افت افنو يمت امكن يعطم يا رابا وسو كما وقت جامرة جلو اندو مجن مجن هزان تقر لج ساب بساب بارغات እርሳቸው ዞር አሉ ምንድነው ማሙሽ አሉት አባት ሆይ አላቸው ጥቁሩን አፉፋ ወደ ሰማይ ቢለቁት እንደ ነጩ ይበራል አላቸው ይልስና ለሰው ምን አሉት ልጅ ሆይ አሉት ካፉፋው ከለር አይደለም አፉፋው ውስጥ ያለ አየር ነው እንዲበርም ያደርጋሉት እርሱም ከዛ ክስተት በኋላ ለከይ ቆዳይ ቀለም አይደለም የኔ ማንነት የሚወሰነው ውስጤ ባለ ዓላማ ታላቅነት ወኔ ቆራጥነት ነው የሚወሰነው ብሎ ተነሳ። ይሄ አግላይነት ወኔን ይሰልባል። በቀለሙ በብሔሩ በሃይማኖቱ ሰዎች ማግለል ስንጀምር አገርን አንድ ጇን ያሰርናት ወደፊት መራመዳችን እንደ ما جه لمن عرفدو ايهن ممهر توين بلا حالتو مالك ادلا بطراتو يمتو سلاودا يغبوتال اتوركو اتوركو زندرم بكبر سيتي طرا غرا يغبال معناتنو انت فلا سمين سترا اقول امطين بيحالو وركيتي توبيتي بلاني لن يالا يسانات آريا متون سو عيد اللهم سلزي عالو دهم كالو درسكو دهما على قولام متهم امي قولام متهم يوادر نگر بيچان ويني داد قومتا سد بنيان لارلا امتو امتو سون امتو سون اندو مجن مجن በነገራችን ላይ እኔ የዘመን ክፉና ደግ የለም ጽድቅ የበዛበትም ያነሰበትም ዘመን የለም ኃጢአት የበዛበትም ያነሰበትም ዘመን የለም አዳም ከገነት ከተባረረ ጊዜ ጀምሮ ሰዎች እንደያቅማቸው እንደየሚችሉት መጠን ኃጢአት ይሰራሉ ምክንያቱም እንኳን ጽድቅ ኃጢአትን በአቅም ነው መስራው አይደለም እኔ ለምሳሌ ልደባደብ ለሆነ መደባደብ ኃጢአት ነው ብዬ ሰው ለመደባደብ የሚጠይቁ ማሟላት ያለብኝ ነገር አለ ጡንቻ ያስፈልጋል አይን ያስፈልጋል አቅም ያስፈልጋል አንዳንድ ከዚህ ቤት ሰምተው ይሆናል ተናግሬዋለሁ ይሄ አንዳንድ ኃጢያቶች አቅም ያነሰን የቀሩ ኃጢያቶች አሉ። ያስቆናል ብለን ሳይሆን ኃጢያ አቅም ያን አሁን ለምን አቅም አተን ማለት አቅም ያነሰን የቀሩ ኃጢያቶች አሉ። እንደው መጀን መጀን ፈልጋለሁ በበሽታው ምክንያት ጠውልክ ያለው ሰውነቴ የለም በፊትም ምለብሳቸው ልብሶች ሁሉ ዛሬ ጥያቸዋለሁ ብሎ ስንት ኪሎ መጨመር ትፈልጋለህ አልከው አሁን 70 ኪሎ ነኝ 85 የመጀመሪያው መሆን ፈልጋለሁ አላት እሺ ከዚህ በፊት የማያረገው ሱሪ አርጎ ነው የመጣው እግዚአብሔር ሰው 15 ኪሎ ጨምሮ በአንድ ቀን ውስጥ እግዚአብሔር ሰው 10 ኪሎ ጨመረ 15 ኪሎ ጨምሮ በስንት ቀን ውስጥ በአንድ ቀን ልዩነት ይሁን ለውሰ መጥቷል እግዚአብሔር ሰው አንድ ልጅ አራት ሚስቶችን ሳያገባ በፍጹም ርጋታን አያገኝም። ቀደምት መልካም ሰዎች እንዲህ ይላሉ፣ ተሰወጁ፣ አግቡ፣ በመጀመሪያይቷ ሚስት አላህ ሪስክን ይሰጣችኋል፣ ሁለተኛ ስታገቡ በረካን ይጨምርላችኋል፣ ሶስተኛ ስታገቡ የልብን ደስታ አላህ ይወፍቃችኋል፣ አራተኛይቷን ስታገቡ የአምሮ እረፍት የልብ እረፍት እረፍት የተባለ ራህቱል ባልን አላህ ይወፍቃችኋል ይላሉ። ስለዚህ ወንድሞች والله ያቅመው ያለን ሰዎች
ሁለት ሶስት አራት ናይገባ አንድ ወንድ ልጅ አራት ሚስት ሳይገባ አምሮ ልቡ በፍጹም አርፍለት ሰላም አለይኩም አንደው መጅን መጅ Who is Cristiano Ronaldo? Cristiano Ronaldo is the world's most famous president. Are you sure? Yes. Hey, what a shock, man! And where is he from? He comes from Ethiopia in Addis Ababa. Yes! Ethiopia in Addis Ababa. Yes. Yes! Addis Ababa is a country. Yes. Ethiopia is the capital. And Majin ያላወቁ አለቁ ነውና አላህን ባለማወቃችን ከሰዎች ዘንዳ ተንቀናል አላህን ባለማክበራችን ሰዎች በአጻፋው እኛን እንዲንቁ አድርጓል የሰውን ውዴታ سنሳደድ አላህ ምን ይወዳል የሚለውን ነገር سنተው ያው አላህም ጠልቶን ሰዎችም እንዲጠሉን እንዲንቁን እንዲያዋርዱን አድርጓል አላህ ይደሰት የፈለገው ሰው ቢቀየምም ብለው በህይወታቸው የኢማን የተውሂድ አቋማቸውን በጽኑ የያዙ ያስተላልፉ ሰዎች رضي الله عنه الله ይወዳቸውና وارضى عنه الناس زيدون على سنورو يتقلواቸው ሰዎች እንዲወዷቸው አላህ ያመቻቻል አላህ ይፈልገውን ይቀየም ብሎ ሰውን ለማስደሰት የሚሽቆጠቆጡ ሰዎች እኮ አሉ አንዳንዶቹ ወደ ሀብታሞቹ ወደ ባለስልጣኖቹ ወደ ዛሊሞቹ ወደ ግፈኞቹ ማዕሲያ ወደሚሰሩት እነንተናን ቅር እንዳይላቸው እንዳይቀየሙ በማለት ከስር ላይ የሚሽቆጠቆጡ ሰዎች አሉ አላህ ሲባል ውስጣቸው የለም አክብሮቱም የለም አላህን ተገቢውን አክብሮት ስላልሰጡት ከሰው ጋራ ነው እንጂ ግንኙነታቸው ከአላህ ጋር የለምና አላህ ይፈልገው ቢቀየም ይቀየም ብሎ ሰውን ለማስደሰት የተንቀሳቀሰ ሰው سخط الله عليه الله ጠልቶት واسخط عنه الناس ሰውት እንዲጠሉት ያደርጋል ነው ሰው ሁሉ ያቃል ስለ አላህ ግን ምን ነገር አለበት በግልጽ ቋንቋ ሰው መረዳት መቻል አለበት ያአላህ አዘማ ቀልብ ውስጥ መግባት አለበት ለምን እንደው እኛ ሐላሉ ሐላል እንደሆነ ተነግሮን ሐራሙ ሐራም እንደሆነ ተነግሮን ሐራም سنዳፈር ያአላህን ድንበር سنጥስ ምንም አይነት ነገር የማይሰማን እኮ ያአላህ አክብሮት ልባችን ውስጥ ስለሌለ እኮ ነው ለምን እንደው ያአላህ አክብሮት ልባችን ውስጥ የሌለው سنል አላህን ስላላወቅን ነው ያላወቁ አለቁ ነው ሁሌም የተባለው አላህን የማያቀሰው ሁሉ ግዜ خسر الدنيا والاخره الله يطبقنا من دنياتنا ومن اخرتنا ومن ما يطفن اند ومجد مجد نبياتنا صلى الله عليه وسلم عنده لالو بالله ينبني ان انت اتهوف اندمتوكلوا بالله لا اندمتمكوا بالله لا بتمكوا نورو ይችን ወፍ እንደሚረዝቃት እናንተንም ይረዝቃችሁ ነበር ወፊቷ ጧት ከቤቷ ስትወጣ ባዶ ሆዷን ተወጣለች ማታ ግን ወደ ቤቷ ስትመለስ ሆዷ ሞልቶ ይመለሳል ወሰላሙ አለይኩም አንደው መጅን መጅ አረር መንግና አረባ ካረባ አረ መሽም ሰው ምትሆኖ በእናት በዚህ ድሜ እኔ ፍቅር ካለ ወብያ አልቢርም ታው ታው ቢቢ ፋሮ መጥቶንሽ ደውልልሻል አንደው መጅን መጅ ነብዩ ሰለላሁ ዐለይሂ ወሰለም 9 ሚስቶች አግብተዋል በእስላም ግን 4 ሚስት ነው የሚፈቀደው ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም 9 ያገቡት ለምንድን ነው ነብዩ ዐለይሂ ሰላቱ ወሰለም 9 ማግባታቸው ይነገራል ነው የሚለው እሺ ሲሞቱ ራሱ የነበሩ 9 ሚስቶች ነበሩ ግን እንዴት 9 ያገቡ ማአነሁ ይሄ ከአራት በላይ ማግባት በኡመታቸው ላይ ክልክል ከመሆኑ ጋር እሳቸው ለምን ሊያገቡ ይቻሉ ነው ወንድሜ ያላለው ነብዩ አለይሂ ሰላቱ ወሰለም ከኛ ከኡመታቸው የሚለዩባቸው ጋብቻ ብቻ አይደለም ሌሎችም በርካታ ነገሮች አሉ እርሳቸው ብቻ ላይ የሚፈቀዱ ለሌሎች የማይፈቀዱ ሌሎችም አሉ
ለሳቸው ተፈቀደ ሌላው ለምን ተፈቀደ አላህ ነው የፈቀደው አንድ ሰው ንብረት አለው ለአንዱ ሰው 1000 ብር ሰጠ ለሌላው 10000 ብር ሰጠው ለምን ለሁሉም አልሰጠህም እኩል ተብሎ ሊወቀስ አይችልም አላህ Subhanahu Wa Ta'ala ፈቃጁ ባለቤቱ ህግ አርቃቂው ህግ አውጪው እሱ ነው ለባሮቹ ህግ ያወጣው ስለዚህ ለነብያችን উম্মት አለይሂ ሰላቱ ወሰለም አራት እስከ አራት ነው እንጂ እኮ አራትም የማይፈቀድለት ሞልቷል እኮ አንድም የማይፈቀድለት አለ በነገራችን ላይ ለማንኛውም ከአራት በላይ ማግባት አይችልም ማንኛውም ሰው ነብያችን ግን አለይሂ ሰላቱ ወሰለም ፈቅዶላቸዋል በመጀመሪያ እኛ ያለብን የአላህን ህግ ተግባራዊ ማድረግ ነው በመሆኑ ፈቅዶላቸዋል አግብተዋል አንድ ለምን ፈቀደላቸው ብዙ ህክማዎች አሉ አንደኛ ነብዩ አለይሂ ሰላቱ ወሰለም ልጃገረድ ወይም አግብታ የማታቅ ሴት ያገቡት አንድ አይሻ ነው ረዲየላሁ ዐንሃ ሌሎች ትልልቆች ናቸው ልጅ ወለዱ ወይም ደግሞ አግብተው የፈቱ ናቸው እነዚያን የሚያገቡበት ለራሳቸው ጥቅም ሳይሆን ነብዩ አለይሂ ሰላቱ ወሰለም ለሴቶቹ እዝነት ነው ለሴቶቹ ተልኮ ስላለ ነው እነሱን ለመሰተር ነው ያገቡት ለዚህ ፈቀደላቸው ሌላው የነብዩ አለይሂ ሰላቱ ወሰለም ሐዲሶች እኛ ጋር ያደረሰልን ማን ነው እኛ ጋር በርካታ የነብያችን አለይሂ ሰላቱ ወሰለም ተግባራቶች መጥተዋል ተዘግበውልናል አብዛኝ በቤታቸው ውስጥ ያሉትን ህጎች ወይም ደግሞ መመሪያዎች ወይም ሐዲሶች ወይም ተግባራቶች ወደ উম্মታቸው ያደረሱልን የነብዩ አለይሂ ሰላቱ ወሰለም ሚስቶች ናቸው አንድ ሚስት ብቻ ብትሆን ወደ አንድ አቅጣጫ ሆኖ ሊቀር ይችል ነበር ነገር ግን በየአቅጣጫው በየጎሳው ሲያገቡ በእነዚያ ሁሉ የነብያችን አለይሂ ሰላቱ ወሰለም አስተምሮት ሲበተን ለዳዕዋውም ትልቅ ተልእኮ ስላለው ተፈቀደላቸው ነው طيب ስለዚህ ብዙ ህክማ አለ ሌሎችም ብዙ አሉ ከብዙ ህዝቦች ጋር ተስስር ለመፍጠርም ነው ነብያችን አለይሂ ሰላቱ ወሰለም ተልኳቸው ወደ ዓለም ነው ተልከው የመጡትና ተልኳቸውን ለማድረስ በርካታ ሴቶች ማግባታቸው ብዙ አስተዋጽኦም ስላለውም ጭምር ብዙ ቆጥረዋል ዑለማዎች ግን እኛ ህክማውን ጥበቡን አወቅነው ማላወቅነው አላህ እስከፈቀደላቸው ድረስ መቀበል ብቻ ነው ያለብን እንደው መጅን መጀ ወርቁ ያልከኝ ስወለድ አበራ ስለነበር ነው አይደል ነው አልኮራ እንዴት መገመት ያቅታል ስትወለድ ዱዲ ስላልነበረን ነው ይው ያን ቀን ምን ተፈጠረ መሰለህ የሆነ ተባራሪ ጥይት መጥቶ ግንባረን ብሎ ደፋ አሃ ለካ ያወራ ነው አንተ ወይ ወጣለ እንደው መጅን መጀ ከሚስት ሐቅና ከእናት ሐቅቱ ይበልጣል የሚበልጠውን ለመያዝና የማይበልጠውን ለመተው ከሆነ ሁለቱም ሐቅ ነውና መከበር አለበት እንደ ማበላለጡ ትርጉም የለውም በለጠም አልበለጠም አንተ ግዴታ ነው የሚስትን ሐቅ መወጣቱም ግዴታ ነው الله عز وجل أمانة أدرغو نيستن كما ثبت في الصحيح أن النبي صلى الله عليه وسلم قال استوصوا بالنساء خيرا فإنكم أخذتموهن بأمانة الله واستحللتم فروجهن بعهد الله የሴቶች ኸይር ነገር አደራ ተባባሉ በኸይር ተመካከሩ የሴቶች ጉዳይ ጥንቃቄ የሚያስፈልገው ነው በአላህ አማና ነው የተረከባችኋቸው ወላጅ አምጥቶ ላንተ ሚስትህናት ብሎ ሲሰጥ አማናውን ነው እየሰጠ ያለው ያብራክ ክፋዩን ነው ካንተ ጋር ተኖር የህይወት አጋር ተሆነ ብሎ የሚሰጠውና አማና ነው የሰጠው ይሄን አማና ደግሞ አላህ Subhanahu Wa Ta'ala ነው የባረከውና የፈቀደው ስለዚህ አላህ አማና ያላህ አደራ ናቸውና ጠብቋቸው ነው የሚለው ማንንም ሰው በሚስት ሐቅም ላይ ተቅሲር ማድረግ የለበትም አንዳንድ ጊዜ ሚስቶች ሐቃቸውን አግዝፈው ከመመልከት የተነሳ ምናልባት ከወላጅ እናቱ እንዲርቅ የሚያደርጉ ከሆነ ደግሞ ይሄም አላህ መፍራት አለባቸው ዑቁቅ ወይም ደግሞ የወላጅን ሐቅ እንዲያጓድል የምትገፋፋ ሴት ባሏን ወደ جہነም ነው እየወሰደች ያለችው ራሷም ጭምር ማለት ነው ይሄ አላህ መፍራት ያስፈልጋል የወላጅ ሐቅ ناس መልክቶ እንግዲህ የወላጅ ሐቅ ከአላህ ሐቅ ቀጥሎ ነው በቁርአን በተደጋጋሚ የተነገረው በተለይ ደግሞ የናት ከአባትም ይበልጣል እንኳን ከሚስት ማለት ነው ሚስት እንግዲህ አማና ናት ቢባለም እንኳን ካልተቻለ አብሮ መኖር ካልተቻለ በፍች መለያየት ይቻላል እናትን ግን በምንም መልኩ እናትነቷን መሻር አይቻልም ወልዳለች
እስከ መጨረሻው እዚህ ልጇ ላይ ሐቅ አላት ማለት ነው። ሐቆችን ሁሉንም መወጣት እንጂ አንዱን ካንዱ በማወዳደር እንት ማለት የለበትም። የግድ መምረጥ ካለበት ግን መምረጥ ያለበት እንኳን ከሚስቱ ከአባቱ ማስቀደም የሚገባው እናቱን ነው። ለምሳሌ ከሁለቱ ላንዱ እንጂ የማይሆነና ሁለቱም የሚፈልጉት አንድ ነገር ቢኖር ለእናት ነው መቀደም ያለበት። መጀን መጀን ረች አልተዘጋጉ ሰሞኑ አረ ለመንፈስሻ ነው አመለ ነግሯል። ለመንፈስሻ ሰምታል እንዴ? ፌስቡክ እና ትዊተር እኮ ተዘጋል። አ ደግሞስ ወዴት የሚወስደው መንገድ? መንፈስሻ መለሳ እሱማ ወደ ብሶት አደባባይ ደግሞ አለ። ለአንድ ተንታይ ነኝ የሚል ተፈሩት። ምንም አዲስ ነገር የለም። አዲስ ምዕራፍ አዲስ ምናምን የለም። ሁሉም አንድ አይነት ነው እዚህ ሰፈር አለ። እንዴት ምናምን ሲሉት እነዛ በአስራ ሰባት መርፌ መጡ፣ እነዚህ አስራ ሰባት መንገድ ዘግተው መጥተዋል። እንደው መጀን መጀን አጎቴ ሺሻ ያጨሳል ትላለች። እኔ ሺሻ አላጨስም ሐራም መሆኑንም አላቅም ነበረ። አንዳንድ ጊዜ አጎቴ ከሺሻው ዞር በሚሉበት ጊዜ ቀመስ አደርግ ነበርና አሁን ሐራም ወይም ክልክል መሆኑን አውቃለሁኝና ሸርዐን ከፋራ አለብኝ ወይ? እንግዲህ ወንጀል ሲባል ማንኛውም ጥፋት ቅጣት ያለበት አለ የሌለበትም አለ። የታችን ያን ያቀረበችው ጥያቄ ቅጣት የሚያስከትል ነገር አይደለም። ስራው ግን ያው ኩልክል ነው። ሷ ባለማወቅ ነው የሰራችው። ባለማወቅ ደግሞ አላህ ይዝም ربنا لا تؤاخذنا ان نسينا واخطأنا ነው የምትያዝበት ነገር የለችም። ካወቀችበት ጊዜ ጀምሮ ያው መቆጠብ ነው የሚጠበቀው። ግን አባቷን ማን ነው ተመክረው ተሳምነው ተገቢ ነገር ነው። አጎቷን ነው። ሌላውንም አካል እንደዛው ነው። መራ አሚንኩ ሙንከረን ፈሊዩገይሩ ነው ረሱል አለይሂ ሰላቱ ወሰለም ያስቀመጡት። የሰብ የሆነ ሰው ማን ነው ቀርቶ ሌላው ማንኛውንም አካል አንድ ሙንከር የሆነ ነገር ትፈጸም ተታየ ተተሰማ የዛ ያየ የሰማ ሰው ሁሉ በአቁሙ በቻለ ያህል የማስወገድ ግዴታ አለበት። ቤተሰብ ላይ ደግሞ ማን ነው በመክርም በወለታም በተለያዩ መንገዶች ዘመዶቻቸው ማን ነው አሳምነው ያን መጥፎ ነገር እንዲተው ጥረት ማድረግ ከማንኛውም ሰው ከሴትም ከወንድም የሚጠበቅ ጉዳይ ነው እና በሷ ላይ ምንም ችግር የለባትም። ከፋራ የሚባል ነገርም ታውጣው ነገር የለም። ቅጣት የለም ብለው ሲሉ ስለ ከፋራው ነው እንጂ ሸርዐን ነገሩ ክልክል አይደለም እንደማለት አይደለም። ቅጣት የምትሏን ነጥብ እንዳይሉ ቅጣት የምትባ የሚለው ማነው ሕዱድ ሸርዕያ ፊ ዱንያ ነው። አዎ ፊ ዱንያ ላይ ይሄን ትክፈል ያን ማንኛውም መዕሲያ ማነው አላህ ዘንድ ያስቀጣል። ላ ይግፊረሁ አላህ አላህ ካልቀ ማነው ካልማረው በስተቀር ሁሉም ጥፋቶች ማነው ያስቀጣሉ። ግን ዱንያው ላይ ማነው ቅጣት ማነው የተደረገላቸው እና ያልተደረገባቸው አሉ ለማትፈልገ ነው። خیر አንዳንድ ጊዜ ስለ ሺሻ ስለ ሲጋራ መሰልና የተወሰኑ ነገሮች በሚነሱበት ጊዜ እነዚህ ስማቸው ቁርአን ላይ አልተጠቀሰም ሐዲስ ላይ አልተጠቀሰም ይያሉ እንደ መخرጅ ወይ መውጫ መንገድ ያገኙ የሚመስላቸው ሰዎች አሉና ይሄ ስተት ነው የሚጎዳ ሆኖ ከተገኘ ክልክል መሆኑ ነው እንግዲህ ሸሪዓ ያስቀምጣሉ። نعم ሸሪዓው እንግዲህ ይሕልልሁም ጥይባት ወይሐሪሙ አለይሂም ኸባኢስ ነው ቁርአን ነው። ይሄ ለማንኛውም ጊዜ ማንኛውም ቦታ ለሰውጅ ማነው ጠቃሚ የሆነ ነገር ያው ፈቀድለታል ጎጅ የሆነ ጉዳት ሲባል ማነው በአካል ላይ ሊሆን ይችላል በንብረት ላይ ማነው ሊሆን ይችላል። እነዚህ ነገሮች ደግሞ ማነው አካላንም የሚጎዱ ናቸው ንብረትንም የሚጎዱ ናቸው። ሌላንም ደግሞ አዛም የሚያደርግ ነገር ወጎን ማነው ጎረቤቱን ጓደኛውን ወይንም ሚስቱን ባልዩ የሚያጨስ ከሆነ ማነው ሴቶቹ ተተተረብ እንደዚህ ልጆቹ ማነው ዶላር ያጋጠማቸዋል ማነው ከሚያመጣው ማነው ሽታ የተነሳ ብዙ ችግር ማነው ስላለው እንደዚህ ያሉ ነገሮች ሁሉ በአጠቃላይ እነሱ ስላለባቸው ምናምን ብሎ ሌላ ነገር ማነው መፈለግ ተህሊል ነው የሚባለው። ይሄ እንግዲህ ሂላ መፈለግ በእንግዲህ መፈለግ ተገቢ አይደለም በሸሪዓ ክልክል ነው ተተባለ መከልከል መቆጠብ ነው ያለበት ማንኛውም ሰው። እንደው መጀን መጀን እድሜ ካላስገደልኩማ ይሄ ቀልድ አንድ ቀን ይደፋኝ። እኔ በህይወቴ ብዙ የማያስቁ ሰዎችን አይቻለሁ። እንዳንተ ግን ቀልዱ ጋንግሪን የሆነበት ሰው አጋጥሞኛል። አረ መርዝ ሳይሆንብህ ቀልድህን ተቆረጠው። I have a dream one day
እንደማስቀርግልኝ መጅግ መጅግ አንዳንድ ሰው እንደዚህ ነው ይሰበስባል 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 ይሮጣል ወዲ ወዲያ ወዲ ወዲያ ወዲ ልክ ገንዘቡ ተሰብስቦ ሲያበቃ ናንካ ስኳር ተብሏል ናንካ ደም ብዛት ተብሏል እ ስጋ እንዳትበላ ጮማ እንዳትበላ ቂቤ እንዳትበላ ማር እንዳትበላ ላ ሐውለ ወላ ቁወተ ኢላ ቢላ ቤተ ዘመዱ ተሰብስቦ ጮማ ይቆርጣል እሳቸውስ የገብስ ቆሎ ብቻ ነው የሚፈቀደላቸው ኢደስታ ነው ያሁን ደስታ አይደለም ኸይረን ለዚ እኛ ኢማን የሚባለው ነገር ዛቱ ራሱ አፊያ ነው ኢማን የሚባለው ነገር ስራ ተብልሃል ትሰራለህ ፈግተ ፈግተ አመለጠህ አቦ ለኔ አላለውም ግልግል አያችሁ ለኔ አላለውም ማለት እኮ ግልግል ከዛ በኋላ ሰዎች እንዲያረጉ ነው እንዲያረጉ ነው እኔ ተቻለኝን እያደረኩ ነው አረ እንዲ ብታረግ ይሻላል ኡፍ ተወኛ አቦ ለኔ ከከተበው አመልጠኝም አያችሁ ይሄ በቀደር ማመን ግልግል ያረጋል ማለት ነው ለዚህ ይሄ ኢማን የሚባለው ነገር አያችሁ ራሱ ደስታ ነው ለዚህ ነው اذا الايمان ضاع فلا حياه ولا دنيا لمن لم يشري دينا ومن رضي الحياه بغير دين اذا الايمان ضاع ايمان ميبال نجر كليلا فلا حياه حياه ميبال نجر اينورم ولا دنيا لمن لم يشري دينا دينن بيتو لالاس جباسو دنيا حيوتاتو هونو ومن رضي الحياة بغير دين اني على دين حيوت لنور بلو يفلق سو كالا فقد جعل الفناء لها قرينا فناء مفرارس مطفات ليوتو غادنيا ارغو مرطوال لذينو ويليام مان ميبال عند امريكاوي كوميدي سراو ሰዎችን ማሳቅ ነው ኮሚክ ነው መድረክ ላይ ወጥቶ ሰዎችን ፍንድክድክ ያረጋል በሳቅ እስኪሞቱ ድረስ እሱ ግን ታንቆ ነው የሞተው ህይወት መራው ማለት ነው ለምን ደም ያስቀው ሰዎችን ቢዝነስ ስለሆነ ነው ውስጡ ግን ትክክለኛው ደስታ ነው ላ ለምን ኢማን የሚባል ነገር የለም ለዚህ ነው ደሃ ሆኖ ተበዳይ ሆኖ አያችሁ ያጣ ሆኖ ህይወት ግን معنى አለው ለሱ ሙእሚን የሆነ ሰው ማለት ነው ለዚህ ነው الله الذين امنوا እነኛ ያመኑ ሰዎች አለ وعملوا الصالحات ከእምነታቸው በኋላ መልካም ስራዎችን የሰሩ طوبى لهم ለነሱ طوبى لهم طوبى ማለት ነው ያማረ ህይወት አለላቸው እዚህ ዱንያ ላይ ማለት ነው وحسن مآب ملكام مملشا اللهچو اخرا معناته نو ايهي نو يولتا اگر سكيت معناته اند مجن مجن